ሰላም ጤና ይስጥልን የተከበራችሁ የሃናና ዲስ ለታዊ ዜና ተከታታዮቻችን አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ጠቅላይ ሚኒስትር አብይ አህመድ በአዳማ በተደረገ ሚስጥራዊ ስብሰባ ላይ ዮሐንስና ምኒልክን አሸነፍናቸው ስለማለታቸው ተሰማም። የኦሮሞ ብልጽግና ባለሀብትና ነጋዴዎችን የሰበሰበት አብይ አህመድ የምኒልክ ልጆችን ከስልጣን ዮሐንስ ልጆችን ከገንዘብ ነቅለናቸዋል ብለዋል። ሰሜኑ የተዳከመ መቀሌም በሻሻ እየሆነች ነው እና አዳማ እየለሙ ነው። ለኦሮሚያ ለከተማ ልማት በአመት ከመቶ ቢሊየን ብር በላይ ወጪ ሆኗል ያሉት አቶ አብይ አህመድ ዮሐንስ ልጆች ግን ከተማቸው ፈርሰዋል፣ ሞራላቸው ደቋል ብለዋል። የምኒልክ ልጆችም እንደ ቁራ ከመጮህ ከመልቀስና ከማጨብጨብ የዘለለ የማይናከሱ አንበሶች ሆኗል። ዮሐንስና የምኒልክ ልጆችን አባልተን አዳክመናል። አሁን በእኛ ቀለም የተመሰረተ ሀገር መስራት ነው ብለዋል። ይህም ብንል ግን የኦሮሞ ልሂቃን ፈተና ሆኖብናል። መስማማትና መተማመን የለም። ምኒልክን ብቻ መጥላት እንጂ ለዮሐንስ ልጆች ተገቢ ያልሆነ ሚዛን መስጠት አለም። የዮሐንስ ልጆች ከምኒልክ ልጆች የበለጠ ለእኛ አስጊ ናቸው። የምኒልክ ልጆች ወደ ራሳቸው የቤተኩሱም የጋራ ዓላማ የሌላቸው የተከፋፈሉና በጩኸት ቤታቸውን የሰሩ ናቸው። ምኒልኮች የአራት ኪሎ ስጋት አይሆኑም ሲሉም ተናግሯል። የዮሐንስ ልጆች ግን ወንበራቸውንና ገንዘባቸውን ብነጥቃቸውም አሁንም ሀሳባቸው ጦራቸው ተገዳዳሪ ሆኗል። ኤርትራንም ለጊዜው እንጂ ስጋት ናት። የምኒልክ ልጆች ከኤርትራ ጋር እንዳይተባበሩ በደህንነት መዋቅራችን ጥርጣሬ ውስጥ ከተናቸዋል። ችግሩ የኦሮሞ ልሂቃን ይህንን አትረዱም ሲሉ ወቅሰዋል። በአዳማ በተደረገው የኦዴድ ብልጽግና ሚስጥራዊ ስብሰባም የደቡብ መበታተን፣ የሰሜን ወደ ጦርነት መግባት፣ የአፋርና የሶማሌ የጎሳ ግጭት ኦዴዳዊን ብልጽግና ስልጣኑን ያስጠብቀዋልም ተብሎ ተገምግሟል። ነገር ግን በተለይ የዮሐንስ ልጆች ፖለቲካ ቀይ መስመር ስለሆነ እንጠነቀቀው ይገባልም ብሏል። የምኒልክ ልጆች ለእኛ ገባሪ ናቸው ያሉት ጠቅላይ ሚኒስትሩም የዮሐንስ ልጆች ጥብቅ ናቸው። የዮሐንስ ልጆች ከሻቢያና ከምኒልክ ልጆች ጋር መጠላታቸው ጥሩ ቢሆንም የምኒልክ ልጆች ከሻቢያ ጋር ያላቸው ግንኙነት ግን አስጊ ነው ብሏል። የዮሐንስና ምኒልክ ከታረቁና አብሮ ከቆሙ ግን ስልጣናችን ዋስትና ያጣል ማለታቸው ከአዳማ የተሰማው የሚስጥራዊ ስብሰባ መረጃ ያመለክታል። በሌላ መረጃም የኦፌኮ ሊቀመንበር ፕሮፌሰር መራራ ጉዲናም ከህወሓት ጋር የሚደረገው ድርድር ብቻውን በቂ አይደለም አሉም። ፕሮፌሰር መራራም ሁላችንም እንደራደር ብለዋል። ፋኖም ሆነ ሸኔም መደራደር አለባቸው ያሉት ፕሮፌሰር መራራም ከህወሓት ጋር የሚደረግ ድርድር ብቻውን በቂ አይደለም ብለዋል። ፕሮፌሰር መራራ ለቢቢሲ ኦሮምኛ እንዳሉት መንግስት ለህወሓት የሰጠውን የመደራደር እድል ለሌሎች መንፈግ የለበትም ብለዋል። ፕሮፌሰር መራራ ጉዲናም ኦፌኮና ህወሓት በምርጫ ጉዳይ በ2012 ዓመተ ምህረት ተመሳሳይ አቋም ነበራቸው። አሁን ግን ህወሓትና ኦፌኮ መቃረን ጀምረዋል። በሌላ መረጃም በተያያዘ ዜና የኦነግ የጦር መሪ ጃልመሮም ህወሓት ብልጥ ድርጅት ነው ብሏል። ህወሓት ሸወደን ያለው ጃልመሮም ህወሓት ራሱ የተደራደረ እኛን ያዋጋል ብሏል። ጃልመሮ ከህወሓት ጋር የገባ ነው ቃል ከሸነፍን በጋራ መንግስት ልንመሰረት፣ ከተሸነፍን በጋራ ልንታገል፣ ከተደራደርልን በጋራ ልንደራደር ነው ብለዋል። ህወሓት ግን ኦነግን ተጠቅሞ ጥሎታል። ህወሓት ኦነግን መጠቀሚያ ሲያደርገው የዛሬው ሁለተኛው ነው። በ1983 ዓመተ ምህረት ኦነግን ህወሓት አዲስ አበባ ድረስ ካስገባ በኋላ ጠመንጃ አስወርዶ በቦሌ አስገብቶ በባሌ ሸኝቶታል። ለሁለተኛ ጊዜ ደግሞ በጃልመሮና በደውድ ኢብሳ የሚመራውን ኦነግ ወደ ሰዓት አስገብቶ ህወሓት የራሱን መደራደር ጀምሯል። ህወሓት እንኳን ለኦነግ በትግራይ ያሉ ተፎካካሪዎችም ጫጩት ናችሁ ብሎ ሰድቧቸዋል። ህወሓት ራሱን አውራ አድርጎ የብቻውን ተጠቃሚነት የሚያቀነቅን ድርጅት ነው። የአፍሪካ ህብረት ብልጽግናና ህወሓት በአካል እየደራደሩ ነው ቢልም የህወሓቱ ጌታቸው ረዳ ውሸት ነው ብለዋል። ከብልጽግና ጋር ውይይት ስንቀርብ ለህዝባችን ይፋ እናደርጋለን ብለዋል። ብልጽግና በአካል ከህወሓት ጋር ተገናኝተዋል ስለሚባለው ነገር ግን ያለው ነገር የለም። በሌላ መረጃም እስክንድር ነጋ በቁም እስር እንደሚገኝ የሃናና ዲስ ምንጮች ጠቆሙ። እስክንድር ነጋ በቁም እስር ላይ ሆኖ አዲስ አበባ ከባለቤት ወላጆች ጋር እንደሚኖር የሃናና ዲስ ምንጮች ጠቁሟል። እስክንድር ነጋ እንዳይንቀሳቀስ ያደረጉት ደህንነቶች ሲሆኑ
በይፋ ግን የቆም እስረኛ ነን እንዳልተባለም ታውቋልም። በከተማ ሲንቀሳቀስ ከአርበኛ ዘመነ ካሴ ጋር ሆነ ወደ 4 ኪሎ ልትሄድ ነው ተብሎ ይጠረጠራል። ደህንነቶች ዘመነ ካሴ አዲስ አበባ ፒያሳ አካባቢ ከእስክንድር ነጋ ጋር አግኝተነዋል እያሉ ነው። አርበኛ ዘመነ ካሴና እስክንድር ነጋ አዲስ አበባ ተገናኝተዋል የሚለው የውሸት መረጃም ባልደራስን ለማፈራረስ ያለመ እንደሆነ እየተነገረ ነው። ባልደራስ የፋኖ ነው የዘመነ ነው በማለት የአማራ ወጣቶችን ማሸማቀቅ እስክንድርን ማሰር ያለመ ነው። በዚህ አይነት ሁኔታ በማዋከብ እስክንድር ነጋ ስልኩን ዘግቶ የቁም እስረኛ ሆኗል። አናን በተደጋጋሚ ወደ እስክንድር ነጋ የእጅ ስልክ ቢደውልም የእስክንድር ስልክ አይሰራም። የእስክንድር ጓዶች እንደነገሩን እስክንድር አዲስ አበባ ከባለቤቱ ከሰርካለም ቤተሰቦች ጋር እንደሚኖርም ተረጋግጧል። አገዛዙ ግን ራሱ የቁም እስረኛ አድርጎ እስክንድርን ፋኖን ተቀላቀለ እያለም ፕሮፓጋንዳ እየሰራ ነው። አገዛዙ በአዲስ አበባ ከተማ ላይ የሚሰራውን ወንጀል ለመደበቅ ባልደራስን ማፈራረስ ቆርጦ ተነስቷል። በረካታ የባልደራስ አባላት በድብቅ ከአዲስ አበባ ወደ አዋሽ አርባም አፋር ክልል በሌሊት ታፍኖ እየታሰሩ ነው። በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ በባልደራስ ላይ ጦርነት ከፍታለሁ ብለው ነበረም። ዛሬ በኢፋ ባልደራስ ላይ ጦርነት ከፍቷልም። በሌላ መረጃም አቶ አምሃዳኝ እስክንድር ሊተኩ ነው ተባለም። እስክንድር ነጋ በአገዛዙ ጭቆና ምክንያት ከባልደራስ አባልነትም ሊቀመንበርነትም ተሰናብቻለሁ ማለቱን ተከትሎ አቶ አምሃዳኝ ሊቀመንበር ሊሆኑ እንደሚችሉ ሀናን አዲስ ሽምጥ ሰምቷል። አቶ አማ በአሁኑ ወቅት የባልደራስ ምክትል ሲሆኑ አሁን ላይ የእስክንድርን ቦታ ሸፍኖ እየሰሩ ነው። የባልደራስ አባላት አቶ አምሃዳኝ ሊቀመንበር በማድረግ ባልደራስን ለማጽናት እንቅስቃሴ ጀምረዋል። ባልደራስ በአዲስ አበባ ከተማ ሳይታጠር ሀገራዊ ለማድረግም ፊርማ እያሰባሰበ ይገኛል። አቶ እስክንድር ነጋ ፍላጎታቸው አቶ አማህ እንዲተካላቸው እንደሆነም ታውቋል። በሌላ መረጃም የማዕድን ሚኒስትሩን ታከለ ኡማን ከአብይ አህመድ ጋር የሚያስታርቅ ፓስተር ተደራጀ። ታከለ ኡማ በዘረፋ ተጠርጥሮ ከሀገር ኮብልሏል። ታከለ ወደ ሀገሩ እንዲመለስ የማስተማመኛ ቃል ከጠቅላይ ሚኒስትር አብይ አህመድ ፈልጋለሁ ብለዋል። ጠቅላይ ሚኒስትሩ ስለ ታከለ ኡማ ቁርጥ ላለ አቋም አልያዘም። ታከለ ኡማ ወደ 10 ቢሊዮን ብር መዝብሯል ቢባሉም እንደ ምትኩ ካሳዊም እንደ አዲስ አበባ የኮንዶሚኒየም ታሳሪዎች በፍጥነት አልታሰረም። ምትኩ ካሳ የብሔራዊ እርዳታ ድርጅት አስተባባሪ ነው። እሱ በሙስና መከሰሱም ይታወቃል። ኮንዶሚኒየም አጭበርብሯል የተባሉትም ያለመከሰስ መብታቸው ተነስቶ ዘብጥያ ወርዷል። ታከለ ኡማ ግን ወደ ውጭ እንዲወጣ ተደርጓል። አሁንም ከሀገር ኮብልሎ እየተደራደረም ይገኛል። በቤተ መንግስት ውስጥ የማሳደድ ትልቅ ሚና የተሰጣቸው ፓስተሮች አብይን ታኬን ተውልን ስለማለታቸውም ተሰምቷል። ፓስተሮቹ ከዚህ ቀደምም በበርካታ ባለስልጣናት መካከል የነበረን መካሰስ ማሸማገል ችሏል። አብይ አህመድ ከአማካሪዎቹ ይልቅ የፓስተር ትንቢትና ምክር በተሻለ ይቀበላል። ለዚህም ይመስላል ፓስተሮች ታከለን ከአብይ በጨርች ስም ለማሳረቅ ወደ 4 ኪሎ የተማሙት። ከዚህ ቀደም በአባዱላና በሽመልስ አብዲሳ በአብይ አህመድና በአዳነች መካከል የተፈጠረውን አለመግባባት ፓስተሮቹ እንደሸመገሉም ይታወሳል። የሃናን አዲስ ምንጮች ጠቁሟል። እስክንድር ነጋ እንዳይንቀሳቀስ ያደረጉት ደህንነቶች ሲሆኑ በይፋ ግን የቁም እስረኛ ነህ እንዳልተባለም ታውቋል። በከተማ ሲንቀሳቀስ ከአርበኛ ዘመነ ካሴ ጋር ሆነ ወደ 4 ኪሎ ልትሄድ ነው ተብሎ ይጠረጠራል። ደህንነቶች ዘመነ ካሴ አዲስ አበባ ፒያሳ አካባቢ ከእስክንድር ነጋ ጋር አግኝተነዋል እያሉ ነው። አርበኛ ዘመነ ካሴና እስክንድር ነጋም አዲስ አበባ ተገናኝተዋል የሚለው የውሸት መረጃም ባልደራስን ለማፈራረስ ያለመ እንደሆነ እየተነገረ ነው። ባልደራስ የፋኖ ነው የዘመነ ነው በማለት የአማራ ወጣቶችን ማሸማቀቅ እስክንድርን ማሰር ያለመ ነው። በዚህ አይነት ሁኔታ በማዋከብ እስክንድር ነጋ ስልኩን ዘግቶ የቁም እስረኛ ሆኗል። ሀናን በተደጋጋሚ ወደ እስክንድር ነጋ የእጅ ስልክ ቢደውልም የእስክንድር ስልክ አይሰራም። የእስክንድር ጓዶች እንደነገሩን እስክንድር አዲስ አበባ ከባለቤቱም ከሰርካለም ቤተሰቦች ጋር እንደሚኖርም ተረጋግጧል። አገዛዙ ግን ራሱ የቁም እስረኛ አድርጎ እስክንድርን ፋኖን ተቀላቀለ እያለ ፕሮፓጋንዳ እየሰራ ነው። አገዛዙ በአዲስ አበባ ከተማ ላይ የሚሰራውን ወንጀል ለመደበቅ ባልደራስን ማፈራረስ ቆርጦ ተነስቷል።
የተከበራችሁ የሐናን አዲስ ቤተሰቦቻችን በሌላ መረጃ እስከምንገናኝ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለን።